ውድና የተከበራችሁ የቲኤኤስ 27 ቤተሰቦች እንኳን ሰላም መጣችሁ። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈረሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈረሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ዛሬ ይዤላችሁ የመጣሁትኝ አዲስ የሆናችሁ እንግዲህ ሰብስክራይብ በማድረግ ቤተሰብ ሁኑ። ነባሮቹ ላይክ በማድረግ ቪዲዮውን ጀምሩት። የማታ እንጀራ ይስጣችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። የሎሚ የውበት ገጸ በረከቶች ምን ምንድን ናቸው የሚል ነው። ሎሚ ቫይታሚን ሲ የያዘ ነው። በተጨማሪም ካልሲየምን፣ ፖታሲየምን የመሳሰሉትን ያካተተ ነው። ይህ ደግሞ ለቆዳ እና ለውበት አስፈላጊነቱ ይጨምረዋል። ከነዚህም ጥቅሞች ጥቂቶቹ እንሆ፦ ለብጉር እና ለጥቁር ነጠብጣብ ለማስተካከል ሎሚ በተፈጥሮ ጸረ ባክቴሪያ እና ጸረ ፈንገስ በመያዝ ይህንን ችግር ለማስተካከል እንዲጠቅም ይረዳናል። አንድ ሎሚ በመቁረጥ በፊት ቆዳችን ላይ ማድረስ ከማር ጋራ በመደባለቅ ፊትን መሳጅ እያደረጉ ማዳረስ ከዛም ከ10 እስከ 15 ደቂቃ አቆይቶ ቀዝቀዝ ባለ ውሃ መታጠብ የፊት ቆዳ የፈካ እንዲሆን ፊት ላይ የሚከሰቱ የተለያዩ አደጋ ምልክቶችን ማድያትን መበለዝን ለማጥፋት ይረዳል። ይቅርታ፣ ሎሚ ውስጥ ባለው ሲትሪክ አሲድ አማካኝነት ቆዳ የጸዳና የፈካ ያደርጋል። ምልክቶችንም ያጠፋል። በጣም ይቅርታ። ጥርስን ለማጽዳት ሎሚ ከቤኪንግ ሶዳ ከዳቦ መጋገሪያ እርሾ ጋር በማዋሃድ በጥርስ ብሩሽ ወይም ለማጽዳት በሚመቸን ነገር ከአንድ እስከ ሁለት ደቂቃ ጥርስን አዳርሶ ማጽዳት፣ ከዛም በውሃ እያረጉ ማለቅለቅ። የፊትን ወዝ ለማስተካከል የቆዳ አይነታችንን ወዛማ ከሆነ ከመካከለኛ የቆዳ ወዝ እንዲኖረን ማድረግ አስፈላጊ ነው። ለዚህም ደግሞ ፍቱን መፍትሄ ሎሚ ነው። ሎሚን በንጹህ ፊታችን ላይ በመቀባት አቆይቶ መታጠብም ወደ መኝታ ከመሄዳችን በፊት መቀባትና ጠዋት ላይ በአግባቡ መታጠብ የፀጉርን ከለር ደማቅ ለማድረግ ወዛማነቱን ለመጠበቅ ፀጉሩን ከመታጠባችን በፊት የሎሚውን ውሃ በደንብ አዳርሶ መቀባት ወይንም መታጠቢያችንን አደባልቀን ፀጉርን አዳርሶ መቀባት በአግባቡ ማበጠር ከዛም 20 እስከ 30 ደቂቃ አቆይቶ መታጠብ። ይህንን ቢያንስ በሳምንት አንዴ ሁለቴ መጠቀም ጥሩ ለውጥ ለማግኘት ይቻላል። ለጥፍር ጥንካሬ በተፈጥሯዊ መንገድ ጥፍርን ለማጠናከር ሎሚን መጠቀም ተመራጭ ነው። የሎሚውን ጭማቂ ከወይራ ዘይት ጋር በመደባለቅ ጥፍርን መቀባት ከጥንካሬ ባለፈ ውብ እንዲሆን ያደርገዋል። ለፎረፎር የሎሚ ጭማቂን ከእርሾ ጋር በመደባለቅ የጭንቅላትን ቆዳ ማሳጅ ማድረጉ መቀባቱ በጣም ጠቀሜታ አለው። ይህንን ሁሌም ከመታጠባችን በፊት መተግበር ለውጡን ጥሩ እንዲሆን ያደርገዋል። ለውጡን የምናያለን ነው። ውድና የተከበራችሁ የቲኤኤስ ቤተሰብ 27 ቤተሰቦች ስሙ ግራ ያጋባል። እንግዲህ እስክንለምደው ድረስ እንደዚህ እያለን መኖር ነው። ስሙ የተቀየረበት ምክንያት አለው። ለዛ ነው እና በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ ቪዲዮን ከወደዳችሁት ላይክ በማድረግ አግዙን። አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ለሁላችንም በያለንበት በየሰው ሀገርም በየሀገርም ያለነው መላው ዓለም ያለን ኢትዮጵያውያን ኤርትራውያን ሁላችንንም ከክፉ ነገር እግዚአብሔር አምላክ ይሰውረን፣ መልካሙን ሁላ ያድለን፣ ለሀገራችን ሰላም ፍቅር አንድነትንም ይስጠን። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።